በመላእክት የሚፈሩትን ትጉሆች በሰማያት የሚያመሰግኑትን ድንግል ማርያም በማህፀኗ ተሸከመችው። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና። እንዳንቺ አልተገኘ እንዳንቺ አልተገኘ ከሦስቱ አካል አንዱ ወልድን መሸከም ሌሊት ያለን ቀን ስንተማ ተመልታል ዙሪያችን በብርሃን ግርማ በማይጸልሽ ዓለም ድንቅ ነው የሆነው ፀሐይ ያስገኘልን ሰማይነትሽ ነው። ትውልድነን ብጽዕት እንላለን ለጌታ እናት ክብር እንሰጣለን። ሲበልሽ ድንግል የልዑል ከተማ የማያረጀው ልብስ በሆድሽ ተፈትሎ አጌጠን ደምቀናል ማቃችን ተጥሎ። ትውልድነን ብጽዕት እንላለን ለጌታ እናት ክብር እንሰጣለን። And I